ውድ የሸገር ቤተሰቦች ይህ ትክክለኛው የሸገር ኤፍኤም 102.1 የዩቲዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን ሰብስክራይብ እንድታደርጉ እንጋብዛለን። እናመሰግናለን። ከ17 ቀኑ የህግ ማስከበር ወታደራዊ ዘመቻ የድል ዜና ማግስት በተካሄደው በትናንቱ የህዝብ እንደራሴዎች ምክር ቤት ልዩ ስብሰባ ላይ የተገኙት ጠቅላይ ሚኒስትር አብይ አህመድ ከመድረኩ በስተቀኝ በኩል በቀይ መለዮ ለባሾች ታጅበው ሲገቡ ከዚህ ቀደሙ በተለየ መንገድ እንደራሴዎቹ ሞቅ ባለ ጭብጨባ ነበር የተቀበሏቸው። ጠቅላይ ሚኒስትሩም አጻፋውን አንገታቸውን ቀልበስ አድርገው እጃቸውንም ወደ ላይ ከፍ በማድረግ የምስጋና መልስ አቅርበውላቸዋል። ወቅታዊውን የኢትዮጵያ ጉዳይ አስመልክተው ከቀረቡላቸው በርካታ ጥያቄዎች መካከል በአምስት እንደራሴዎች ተደጋግሞ የቀረበ አንድ ተመሳሳይ ጥያቄ ይገኛል። እርሱም ሀገርን አተራምሷል ያሉትን የህወሓት ቡድን ለምን በአሸባሪነት አይፈረጅም የሚለው ነው። ጥያቄው ተደጋግሞ ቢነሳም ጠቅላይ ሚኒስትሩ ግን ምላሽ ሳይሰጡበት ቀርተዋል። ስብሰባው ከተጠናቀቀ በኋላም ከ10 ዓመታት በላይ የህዝብ ተወካይ ሆነው በምክር ቤቱ የዘለቁትንና ጥያቄውን ካነሱትም መካከል አንዱ የሆኑትን አቶ መስፍን መሸሻን አነጋግረናቸዋል። ህግ የማውጣት ስልጣን ያለው ምክር ቤቱ ሆኖ ሳለ ደጋግማችሁ ህወሓትን በአሸባሪነት የማስፈረጁን ጉዳይ በጥያቄ መልክ ያቀረባችሁበት ምክንያት ምንድን ነው? ጥያቄውን ማቅረብ የጀመራችሁትስ በምዕራብ ወለጋ የብሔር ማንነትን መሰረት ተደርጎ በደረሰ ጭፍጨፋ ማግስት ጀምሮ አልነበረም ወይ? ይህን ከማድረግ ያገዳችሁ ነገርስ ይኖር ይሆን ወይ ስንልም ጠይቀናቸዋል። ህግ በሁለቱም በኩል ይወጣል። መንግስት ለዚህ ስራ አፈጻጸም የህግ ችግር ያጋጥሞኛልና ይሄ ህግ ይወጣልኝ ብሎ ካመጣም ህግ ይወጣል። አይዘር ምክር ቤት ደግሞ አይ ለዚህ ጉዳይ ህግ ያስፈልጋል ካለም ምክር ቤት ህግ ጀነሬት አድርጎ ህግ ያወጣል። ስለዚህ አሁን ከዚህ በፊት በነበረው በኢህአዴግ ስርዓት ውስጥ በነበረው መንግስት ነው እነዚህ አካላት አስቸግረውኛልና ሽብርተኛ ይባሉ ሲል የነበረው፣ አሁን ደግሞ መንግስት ትዕግስተኛ አስፈጻሚ ትዕግስተኛ ሲሆን ህዝብ ውስጥ እየተፈጠረ ካለው ነገር ተነስቶ የህዝብ ወኪሉ እነዚህ አካላት ትክክል አይደሉም፣ ስለዚህ ሽብር እየፈጠሩ ነው፣ ዜጋ እያስገደሉ ነው፣ እየጨፈጨፉ ነው፣ ሀገርን እያተራመሱ ስለሆነ ሽብርተኛ ተብለው እነሱ ላይ የህግ ተፈጻሚነት እንዲኖር እንፈልጋለን የሚል ግፊት እየመጣ ስለሆነ መንግስትም ይሄን ሀሳብ ወስዶ ህግ ጀነሬት ያደርጋል ብለን ነው ኤክስፔክት የምናደርገው። ስለዚህ አሁን እየጠበቃችሁ እንጠብቃለን እንጠብቃለን። ግን ምንድን ነው አንድ ድርጅት አሸባሪ ነው ተብሎ የሚፈረጀው የህግ ድንጋጌዎች አሉ። እነሱን ኦልሬዲ ከተፈጸመው ተግባር ጋር አገናኝተው ማምጣት ማለት ነው። ጠቅላይ አቃቤ ህግ ያመጣል። ህወሓትን በአሸባሪነት የሚፈርጅ የውሳኔ ሀሳብ እንደሚቀርብለት ከጠቅላይ አቃቢ ህግ ምክር ቤቱ እየጠበቀ መሆኑንም ሰምተናል። በትናንቱ የፓርላማ ውሎ ከተለያዩ እንደራሴዎች ተደጋግመው ከቀረቡ ጥያቄዎች ሌላኛው የመንግስት ትዕግስት ከልክ በላይ መብዛቱ ዋጋ አስከፍሎናል፣ ቀደም ተብሎ ህግ የማስከበር ስራውን መከወን ለምን አልተቻለም የሚለው ይገኝበታል። ጠቅላይ ሚኒስትሩ ለዚህ ጥያቄ ቀጥተኛ መልስ አልሰጡም። የጠቅላይ ሚኒስትርነት ወንበሩን ከያዙ ጊዜ ጀምሮ በምን አይነት ሁኔታ ውስጥ እንደነበሩ በማስረዳት እንኳን የሀገርን ህግ ለማስከበር የራሴንና የቤተሰቤን ደህንነት ለማስጠበቅም የምችልበት ሁኔታ ላይ አልነበርኩም ሲሉ እንዲህ ተናግረዋል። በየቀኑ መታፈንም መታገትም መገደልም ሊያጋጥም እንደሚችል በማሰብ ነው የመጀመሪያው ወር ለቶ ስራ የተሰራው። እንደ ጠቅላይ ሚኒስትር ሳይሆን በእስር ቤት ያለ አንድ ነገር ግን ወጥቶ በሚዲያ መታየት የሚችል ሰው ይሄን ኃይል ይሄንን መንግስት ወይም በዚህ ሰው የሚመራው መንግስት ነው ለውጥ አታመጣም ወይ የሚል ጥያቄ የሚነሳ። ጠቅላይ ሚኒስትሩ ስልጣን ላይ ከወጡ በኋላ በነበሩት ቀዳሚዎቹ ወራት በዚህ ሁኔታ ውስጥ እንደነበሩ ታውቁ ነበር ወይ ስንልም የጠየቅናቸው እንደራሴው አቶ መስፍን መሸሻ በፍጹም አናቅም፣ እኛም ይህን ስንሰማ ደንግጠናል፣ ነገር ግን እንኳን ቀድመው ሚስጥሩን አላወጡት የሚል ምላሽ ሰጥተውናል። ምክንያታቸውንም እንዲህ አስረዱን። ጠቅላይ ሚኒስትሩ የነበሩበትን ነባራዊ ሁኔታ አናውቅም፣ ምክንያቱም ይሄ በግልጽ ይወጣ አይደለም። ጠቅላይ ሚኒስትሩም አለማውጣታቸው ጥሩ ነበር ብዬ ነው ማስቡ። አሁን ኦልሬዲ ጉዳዩ ካለቀ በኋላ ያኔ ይሄ ነገር ወጥቶ ቢሆን ኖሮ በለውጥ ፈላጊው ኃይልና በለውጥ ቀልባሹ ኃይል መሀል የሚመጣው ግጭት ሌላ ችግር ይዞ ይመጣ ነበር። ምክንያቱም ያኔ ለውጡ ሲመጣ ጠቅላይ ሚኒስትር ዶክተር አብይ ወደ ስልጣን ሲመጣ የነበረውን ሞቭ ታውቃላችሁ። ያ ሞቭ በዚያ ስሜት ውስጥ የነበረው ወጣቱ ጠቅላላ አገሪቱ ህዝብ ስሜትና ለውጡን ከማይፈልጉ አካላት ሲመጣ የነበረው ሪቬንጅ፣ እነዚህ ነገሮች ይሄ ነገር መረጃው ውጭ ገሃድ ወጥቶ ቢሆን ኖሮ
ሌላ ችግር ውስጥ ይገባ ነበር። ስለዚህ የደንነት ስራው በመስጥር ተይዞ መቆየቱ እንኳንም እሳቸው ተረፉልን እንጂ። በነገራችን ላይ ትናንት በነበረው የፓርላማ ስብሰባ ላይ የህዋትን እንቢተኝነት ደግፈው የፓርላማውንም የሰላም ጥሪ ጥሰው ሄደዋል ተብለው ያለመከሰስ መብታቸው ከተነሳው የህዋት አባላት የህዝብ እንደራሴዎች መካከል ወንበራቸው ላይ መገኘታቸውን ታዝበናል። ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩቲዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን ሰብስክራይብ እንድታደርጉ እንጋብዛለን። እናመሰግናለን።